ኢትዮፒካ ሊንክ ቤቲ ተመልሰናል። አዎ፣ የታሸጉ ምግቦች ከመክፈታችን በፊት ቶሎ እስቲ ምንድነው ያለው ነገር? መረጃው ምንድነው? ብዙ ያልተመከረበት። አዎ፣ ጤና ላይ የሚያመጣው ችግር ማለት ነው። ያው ጥሩ ነገር አለ አይደል? ግዜ ለመቆጠብ ምግብ ስንሰራ ባጭሩ ብዙ ፕሮሰስ ስለተደረጉ ባጭሩ ግዜ ሳይፈጁ እንድናበስላቸው ተዘጋጅተው የሚያጡ ምግቦች አሉ። እንደገና ደግሞ ለነዛ ምግቦች በተሳሳተ አመለካከት ወይም ግንዛቤ ሳይኖረን የተሻለ ነው ብለን ልንገዛቸው እንችላለን። እንደገና ደግሞ ምቹ የሆነ ገበያ ቦታ ምናገኛቸው ያው አንድ ቦታ ሄደ ብዙ ነገር ማግኘት ስለምችልም እነዛን ምን መርጥበትም አጋጣሚ ያለ። ግን ደግሞ አብሮ ተያይዞ የሚነሱ ብዙ የጤና ችግሮች አሉ። ለምሳሌ በተለይ ብዙ ጊዜ የሚጠቀሙ የታሸገ ነገርን መብላት የሚወዱ ሰዎች ለልብ ህመም ከሌላው ሰው ጋር ሲነጻጸር ማለት ነው። እንደገና ደግሞ ከውፍረትም ጋር በተያያዘ የሚነሱ በሽታዎች በጣም ተጋላጭ ናቸው። እንዲሁም ደግሞ በኢንሱሊን ምክንያት የሚመጣ የስኳር በሽታም እነሱ ላይ የበለጠ እንደሚከሰትም ብዙ ጥናቶች አረጋግጠዋል። የአፍ የንጽህና ጉድለት በታሸገ ምግብም የበለጠ ከተፈጥሮ ምግብ ይባባሳል። እንዲሁም የአፍ ኢንፌክሽን አንጀት ላይም የአንጀት ችግርንም እንደሚያስከትሉ በጥናቶች ተረጋግጧል። እንደገና ደግሞ የአሉሚኒየም ይዘታቸውም ሌላው የጤና ጠንቅ የሆነበት ምክንያት ነው። ምክንያቱም የሚታሸጉበት እቃ የአልሙኒየም ይዘት አላቸው አብዛኛዎቹና እንደገና ደግሞ ከታሸጉ በኋላ በአስተሻሸጉን ለማረጋገጥ እዛው ፋብሪካው ማለት ነው ለማረጋገጥ እንዲሞቅ ይደረጋል ከነ እንደዛው እንደታሸገ ሆኖ ማለት ነው። በዚህ ምክንያት በእቃው ላይ ያለው ወደ ምግቡ አልሙኒየሙ ማለት ነው ወደ ምግቡ እንዲገባ ይሆናል። ብዙ ጊዜ በተቀመጠም ቁጥር አብሮ የመዋሃድ ነገር ይኖራል ማለት ነው። ከዚህ ጋር በተያያዘ በተለይ አይምሮ ላይ ከመርሳት ችግር ጋር በተያያዘ ይሄ አልሙኒየሙ የሚያመጣው ችግር እንደሆነ ይገለጻል። ሌላው የተመጣጠነ ምግብ ይዘቱም ይቀንሳል። አሁን ሄደን አትክልት ተራ የምንገዛው ቲማቲም ይልቅ እዛ ሱፐርማርኬት ሄደን ታሽጎ የተቀመጠው ቲማቲም ይዘቱ ለጤና ያለው ማለት ነው። ውስጡ ቲማቲሙ ለጤናችን የሚሰጠን ነገር በጣም ብዙውን ማለት ነው ኒውትሪሽኑን እናጣዋለን። ምክንያቱም ፕሮሰስ ሲደረግ ዋናው ንጥረ ነገር ነው እንዲያጣም የሆነው። ፕሮሰስ ሲደረግ ተጨማሪ የሚጨመሩበት እንዲቆይ ሊሆን ይችላል። እንዲቆይ ሳይበላሽ እንዲቆይ ለማድረግ ነው የሚጨመርበታል። አዎ፣ የሚጨመሩባቸው የተለያዩ ነገሮች አሉ። ስለዚህ ነው እንግዲህ ውስጡ ያለው አስፈላጊ የሆነ ንጥረ ነገር እንዲጠፋ ወይም ደግሞ እንዲቀንስ የሚደረገውና ያው ቆርቆሮ የታሸገው ነገር ላይ ይጻፋል ምን ያክል ማንበብ ከቻልም ምን ያክል ትንሽም እንደሆነ ምን ፈልገው ንጥረ ነገር ማለት ነው። እንደውም ብዙ እዛ ላይ ሰዎች እንዳያስተውሉ ቀጫጭን ተደርጎ የሚጻፉትም ለዛ ነው ይላሉ የጤና ባለሙያዎቹ ማለት ነው። አንዳንድ ሰው እዛ ጋር ቆመው በአይኑ ማንበብ እንዳይችልም እስኪሆን ድረስ ማለት ነው። እንዲሁም ደግሞ በጣም ጥቅጥቅ ያለና ብዙ ጽሁፍ ስለሆነ ትንሽ ብቻ ይሄ የተመረተባትን ቀን ብቻ አይተው ይዘቱን ሳያዩ የሚገዙና የሚጠቀሙ ሰዎች እንዲኖሩም የሚገፋፋ መንገድ ነው ማለት ነው፣ እንዲገዙት ማለት ነው። ሌላው ደግሞ ይሄ ፍሬሽነታቸውን ለማቆየት በጣም ብዙ መጠን ያለው ጨው ነው እንዲገባ የሚደረግባቸው የታሸጉ ምግቦች። ጨው ደግሞ ለጤና ጠንቅ እንደሆነ የምናውቀው ነው። ለደም ግፊት፣ ለስኳር፣ ያው ስኳር ብቻ ሳይሆን ከጨው ጋር ተያይዞ የሚመጡ በጣም ብዙ የጤና ችግሮች አሉና በጣም ብዙ ጨው ያው እንዲቆይ ማለት ነው ምግቡ የሚደረግበት። ሌላው ከፍተኛ ስኳር ክምችትም አለባቸው። ለምሳሌ ጁሶች፣ የታሸጉ ጁሶች በጣም ብዙ የስኳር መጠን ያለባቸው። አንድ አትክልት ገዝተን በተፈጥሮ ያለው የራሱ ስኳር አለው እሱ ራሱ ላዩ ላይ ደግሞ የሚጨመረው አርቲፊሻሉ ስኳር ይሄም በጣም ለጤና አደገኛ ነው። እነ ሴሪያሎች፣ ቁርሶች ላይ ቶሎ ልንመገባቸው የምንችላቸውም ነገሮች እንደዚሁ በጣም ስኳር የበዛባቸው ናቸው ማለት ነው። አንድ ምክንያቱ ይሄ ነው። ሌላው መግዛት የሌለብን ወጪውም ከጤናውም አንጻር ከገበያ ላይ ከምናገኛቸው ወይም በተፈጥሮ መንገድ የምናገኛቸውን
ፍሩቶች የሚያበረታታ አይደለም አይደል? አዎ። ሄደ አትክልተራም ታገኘው ወይ ሌላ ቦታ ላይ የምታገኘው ዋጋና ሱፐርማርኬት ውስጥ እንደዚህ በአደገኛ ሁኔታ ለጤና ተደርጎ የሚሸጠው ዋጋውን በጣም ይጨምራል። ለጤና በጣም አስጊ ስለሆነ የታሸጉ ምግቦች አይመከሩም ማለት ነው። አዎ በጣም አማራጭ ነው። በዚህ ምክንያቶች ሁነት ነው። እናመሰግናለን። እሺ ቤት ምን ሁነት ነው ማለት ይ? ተቀባይነት አላገኘም ወይስ? አይ ልክ እኮ ነው። እኔ ሁነት ስለሆነ ነው ያወራሁት። እሺ ስለዚህ ሙዚቃ እንስማና አጣ